የህወሓት አሸባሪ ቡድን ጦርነት በከፈተባቸው የአማራና አፋር አጎራባች ክልሎች በዜጎች ላይ ካስገድዶ መድፈር ጀምሮ እስከ ዘረፋ አለፍ ብሎም የሰውነትን እስከ መቅጠፍ የሚደርሱ ወንጀሎችን እየፈጸመ ያለ የሽብር ቡድን ነው። እውነትና ንጋት ያደር ይጠራል እንደሚባለው ይኸው የቡድኑ አጸያፊ ወንጀልም የኋላ ኋላ ቢሆንም በዓለም አቀፍ ተቋማት እየተጋለጠ ይገኛል። የሰብአዊ መብት ተቆርቋሪ ድርጅቱ አምነስቲ ኢንተርናሽናልም ባወጣው ሪፖርት ላይ እንዳመለከተው በደቡብ ጎንደር ንፋስ መውጫ ከተማ ላይ አሸባሪው ቡድን ያስገድዶ መድፈር አከላይ ጥቃትና የንብረት ውድመት መፈጸሙን ነው። ድርጅቱ ባወጣው ሪፖርት እንዳመለከተው በከተማዋ ኗሪ የሆኑና ያነጋገራቸው 16 ሴቶች በህዋት አሸባሪው ቡድን ታጣቂዎች ያስገድዶ መድፈር ጥቃት ተፈጽሞባቸዋል። አሸባሪው ቡድን ወደ አማራና አፋር ክልል ከተስፋፋ በኋላ ወደ ተለያዩ አካባቢዎች በመግባት ጥቃት በፈጸመበት ጊዜ ወደ ንፋስ መውጫ ከተማ መግባቱና ጥቃት መፈጸሙን የአምነስቲ ኢንተርናሽናል ሪፖርት አሳይቷል። የዓለም አቀፍ የሰብአዊ መብት ጥሰቶች ተቆርቋሪ ድርጅት አምነስቲ ኢንተርናሽናል የቡድኑ ሰለባ የሆኑና በህይወት የተረፉ የአካባቢው ነዋሪዎችን አነጋግሮ ባወጣው ሪፖርት በርካታ አካላዊና ስነ ልቦናዊ ጥቃት በህወሓት አሸባሪ ቡድን እንደተፈጸመባቸው አረጋግጧል። ሴቶቹ እንዳሉት በሽብር ቡድኑ ታጣቂዎች መሳሪያ ተደቅኖባቸው እንደተደፈሩ፣ ዝርፊያ እንደተፈጸመባቸው እንዲሁም አካላዊ ጥቃትና ጸያፍ ስድብ እንደደረሰባቸው አመላክቷል። ባለፈው ዓመት ነሐሴ ወር ላይ የህወሓት አሸባሪ ቡድን ታጣቂዎች በአማራ ክልል የንፋስ መውጫ በተባለች ከተማ ጥቃት በፈጸሙበት ወቅትም ይህንኑ ድርጊት መፈጸማቸው ነው በሪፖርቱ ያመለከተው። የሰብአዊ መብት ተከራካሪው አምነስቲ ኢንተርናሽናል የከተማዋ ነዋሪ በሆኑ 16 ሴቶች ላይ ያስገድዶ መደፈር ጥቃት ተፈጽሟል ብሏል። ከ16ቱ ሴቶች 14ቱን እንዳነጋገራቸው ከሆነ በታጣቂዎች ማስፈራሪያ፣ ዛቻ፣ ስድብ፣ ያስገድዶ መድፈርና ዘረፋ እንደተፈጸመባቸው ተናግረዋል። በዚህም አካላዊና ስነ ልቦናዊ ቀውስ እንደገጠማቸውና ቡድኑ በአካባቢያቸው የሚገኙ የጤና ተቋማትን በማውደሙና በመዝረፉ የሕክምና አገልግሎት እንኳን ማግኘት እንዳልቻሉ ጠቅሰዋል። በቡድኑ አስገድዶ መድፈር የደረሰባቸው ሴቶች እንዳሉት በህወሓት ኃይሎች መሳሪያ ተደቅኖባቸው እንደተደፈሩ፣ ዝርፊያ እንደተፈጸመባቸው እንዲሁም አካላዊ ጥቃትና ስድብ እንደደረሰባቸው አመልክተዋል። በአማራ ክልል በደቡብ ጎንደር ዞን ውስጥ በምትገኘው የንፋስ መውጫ ከተማ ከነሐሴ 6 እስከ 15 2013 ዓ.ም ድረስ ለ10 ቀናት መቆየታቸውን ሪፖርቱ አካቷል። አካባቢው አንድ ባለስልጣን ለአምነስቲ እንዳረጋገጡት ቡድኑ በንፋስ መውጫ ከተማ በቆየባቸው 10 ቀናት ውስጥ ከ70 በላይ ሴቶች ላይ ያስገድዶ መድፈር ጥቃት መፈጸሙን ነው። የንፋስ መውጫ የሴቶች ህጻናትና ወጣቶች ጉዳይ ውስጥ የሚሰሩ ግለሰብም በ10 ቀናት ውስጥ 71 ሴቶች በትህነግ ታጣቂዎች ያስገድዶ መድፈር ጥቃት እንደተፈጸመባቸው የተናገሩ ሲሆን የፌዴራል ፍትህ ሚኒስቴር ደግሞ 73 የተረጋገጠ ያስገድዶ መድፈር ወንጀል መፈጸሙን አመላክቷል። ያስገድዶ መድፈር ጥቃቱ የደረሰባቸውና ምስክርነት የሰጡት ታጣቂዎች ቡድኑ ከጦር ወንጀል ባለፈ ሰብአዊነት ላይ አጸያፊ ተግባራትን ሲፈጽም ነበር ብለዋል። ድርጊቱም ከሰብአዊነት ያፈነገጠ ስለመሆኑ ነው የአምነስቲ ኢንተርናሽናል ዋና ጸሐፊ አግነስ ካላማርድ የተናገሩት። የትህነግ ታጣቂዎች ወሲባዊና ጾታዊ ጥቃቶችን ጨምሮ የሰብአዊ መብትና የዓለም አቀፍ ህግጋት ጥሰቶችን ፈጽመዋልና ህጋዊ እርምጃ ሊወሰድባቸው ይገባል ሲሉ ዋና ጸሐፊዋ ጠይቀዋል። ከጥቃቱ የተረፉ ሴቶች ለዓለም አቀፉ የሰብአዊ መብት ድርጅት እንደተናገሩት ጥቃቱ መፈጸም የጀመረው የቡድኑ ታጣቂዎች በከተማዋ ከታዩበት ቀን ጀምሮ ነው። ለማሳያ የተወሰኑትን እንመልከት። የ45 ዓመቷ የንፋስ መውጫ ነዋሪ የሆኑት በእምነት የቡድኑ ታጣቂዎች ነሐሴ 14 ቀን ምሽት ላይ ወደ ቤታቸው መጥተው ቡና እንዲያፈሉላቸው ከጠየቋቸው በኋላ ለሶስት እንደደፈሯቸው ተናግረዋል። የ30 ዓመቷ ገበያነሽ ደግሞ ህጻናት ልጄ እያዩ በሶስት የቡድኑ ታጣቂዎች ተደፍሬያለሁ ስትል ተናግራለች። የ28 ዓመቷና እንጀራ በመሸጥ የምትተዳደረው ሀመልማል ደግሞ ነሐሴ 13 ቀን ምሽት ላይ 4 የቡድኑ ታጣቂዎች የ10ና የ2 ዓመት ህጻናት ልጆቿ እያዩ እንደደፈሯት ተናግራለች። ታጣቂዎቹ ካስገድዶ መድፈር ባለፈ ብሔርን መሰረት ያደረገ አጸያፊ ስድቦችን እንደሰደቧትና በያዙት መሳሪያ እንደደበደቧትም ምስክርነት ሰጥታለች። ሌላኛዋ የጥቃቱ ሰለባ መስከረም ደግሞ ወደምሰራበት ምግብ ቤት ገብተው ያገኙትን ከበሉ ከጠጡ በኋላ ለሁለት አስገድደው ደፍረውኝ ቀለበቴንና የአንገት ጌጤን ዘርፈው ሄደዋል ስትል የቡድኑን የጭካኔ ድርጊት መስክራለች። ሁሉም ሴቶች ያስገድዶ መድፈር ጥቃቱን የፈጸመባቸው የአሸባሪው የህወሓት ቡድን ታጣቂዎች መሆናቸውን ያወቁት ባነጋገራቸው፣ ብሔርን መሰረት ባደረገው ስድባቸውና የህወሓት ታጣቂ መሆናቸውን በግልጽ በመናገራቸው መሆኑን ገልጸዋል። ታጣቂዎቹ ከሰብአዊነት በወጣ መልኩ ብሔርን መሰረት ያደረገ ዘለፋ ያደርሱብን ነበርም ብለዋል። የቡድኑ ድርጊት ጥቃት በመፈጸም ብቻ አላበቃም። ጥቂቱን ከፈጸሙ በኋላ ደግሞ መያዝ የቻሉትን ንብረት ዘርፈው ያልቻሉትን ደግሞ አውድመው እንደሚሄዱ ለአምነስቲ ኢንተርናሽናል ተናግረዋል።
ተናግረዋል። ምግብ፣ ጌጣጌጥ፣ ገንዘብና የእጅ ስልክ ደግሞ ኗሪዎች ከተወሰዱባቸው ንብረቶች መካከል ይገኙበታል። ሁሉም ምስክርነቱን የሰጡ የጥቃቱ ሰለባዎች ህክምና ያላገኙ ሲሆን አንዳንዶቹ ለርግዝናና ለተለያዩ ህመሞች መዳረጋቸውን ተናግረዋል። በቡድኑ በተፈጸመባቸው ጥቃት HIV ጨምሮ የተለያዩ የጤና እክሎች ይገጥሙናል በሚል ስጋት ውስጥ እንደሚገኙም ነው የተናገሩት። የፌደራል መንግስት በሰኔ ወር መጨረሻ ላይ የተናጠል የተኩስ አቁም በማወጅ ሰራዊቱን ከትግራይ አካባቢዎች ካስወጣ በኋላ የህወሓት አሸባሪ ቡድን በአጎራባች የአፋርና የአማራ ክልሎች ጥቃት በመክፈት የተለያዩ ጥፋቶችን መፈጸሙ ይታወቃል። የጅምላ ግድያ፣ አስገድዶ መድፈር፣ ዘረፋና ሌሎችም ወንጀሎች የቡድኑ መለያ መሆኑንም የሚወጡ የተለያዩ ሪፖርቶች ማረጋገጫ ናቸው።